ጤና ይስጥልኝ በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚተላለፍላችሁ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት ዘወትር ቅዳሜ ከጧቱ 6 ሰዓት ተኩል እስከ 7 ሰዓት ተኩል እየተዘጋጀ የሚተላለፍ ሲሆን በእግዚአብሔር ምህረትና እርዳታ በሜልበርን አውስትራሊያ ከተለያዩ የአብያተ ክርስቲያኖች ጋር እጅ ለእጅ ተያይዘን የምንሰራበትን ዘመንና ጊዜ እግዚአብሔር ሰጥቶናል። በዛሬው ቀን ከእግዚአብሔር ቤተክርስቲያን ጋር በመተባበር በወንድማችን በፓስተር ሄኖክ አለማየው የሚተላለፈውን የእግዚአብሔርን ቃል ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስተዋል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። እዚህ ክፍል ላይ ጳውሎስ የሚናገረው አንድ ነገር አለ። ስለ ትንሣኤ ሲናገር ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረ፣ ከዛ በኋላ ደግሞ እንደ ተነሳ ከተናገረ በኋላ አንዳንዶች ግን ትንሣኤ ሙታን የለም ይላሉ። እንግዲህ ትንሣኤ ሙታን የሉም የሚሉ ከሆነ ክርስቶስ አልተነሳም ማለት ነው። ምክንያቱም ክርስቶስ መነሳቱ ነው ትንሣኤ ሙታን ማለት። ከሞት በኋላ መነሳት አለ፣ ሕይወት አለ የሚለውን የለም የሚል ትምህርት የሚያስተምሩ ነበሩ። ሰው በቃ እዚህ ምድር ይኖራል፣ ከዛ በኋላ በቃ አለቀ ማለት ነው ከሞተ በኋላ የሚል ትምህርት ነበር። ስለዚህ እነዚህ ሰዎች እዚህ ጋር ምንድን ነው የሚሉት? ጳውሎስ ምን አላቸው? ትንሣኤ ሙታን ከሌለ ክርስቶስ አልተነሳም ማለት ነው። ምክንያቱም ትንሣኤ ሙታን ከሕይወት በኋላ ሕይወት፣ ከሞት በኋላ ሕይወት እንዲኖር ያደረገው የክርስቶስ መነሳት ነው። ስለዚህ ትንሣኤ ሙታን አለ እያለ ይናገራል። ከዛ በኋላ ምን አለ? እንግዲህ ክርስቶስ አልተነሳም የምንል ከሆነ እምነታችን ከንቱ ነው አለ። ክርስቶስ አልተነሳም የምንል ከሆነ የሰበክነው ነገር ሁሉ ከንቱ ነው ማለት ነው። ክርስቶስ አልተነሳም ካለን አሁንም በኃጢአት ነው ያለነው፣ ኃጢአተኛ ነን ማለት ነው እያለ ብዙ ነገሮች። ስለዚህ ኢየሱስ ክርስቶስ ግን ከሙታን በኩራት ሆኖ ምን አድርጓል? ተነስቷል። ጌታ የተባረከ ይሁን። አሁን አንድ ታሪክ እናነብና በደንብ እየገባን ይሄዳል። ሉቃስ ወንጌል ምዕራፍ 24ን ይህንን ክፍል በደንብ አነበዋለሁ። ሉቃስ ወንጌል ምዕራፍ 24 ከ1 እስከ 53። ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባሎ አገኙ። ገብተውም የጌታን ኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለ ምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተነገረ አስቡ። ቃሎቹንም አሰቡ። ከመቃብርም ተመልሰው ይህን ሁሉ ለአስራ አንዱና ለሌሎቹ ሁሉ ነገሯቸው። ይህም ለሐዋርያት የነገሯቸው መግደላዊት ማርያምና ዮና፣ የያዕቆብ እናት ማርያም፣ ከእነሱ ጋር የነበሩ ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸው፣ አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ወደ ኤማዎስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው አሏቸው። ቀሌዮጳ የሚሉት አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚያ ቀኖች በዚህ የሆነውን ነገር አታውቅምን አሉት። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደ ሰቀሉት ነው። እኛ ግን እስራኤልን እንደሚቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር።
ደግሞም ከዚህ ሁሉ ጋር ከሆነ ዛሬ ሶስተኛው ቀን ነው። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙ። ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መተው ነበር። ከኛም ጋር ከነበሩት ወደ መቃብሩም ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብር የሚገባ ዘንድ ይገባው የለምን አላቸው። ከሙሴም ከነቢያትም ሁሉ ጀምሮ ስለ እርሱ በመጽሐፍ የተጻፈውን ተረጎመላቸው። ወደሚሄዱበትም መንገድ ቀረቡ። እርሱም ሄዶ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑም ሊመሽ ቀርቧል ብለው ግድ አሉት። ከእነርሱም ጋር ሊገባ ሊያድር ገባ። ከእነርሱም ጋር በማድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም፣ እርሱም ከእነርሱ ተሰወረ። እርስ በርሳቸውም በመንገድ ሲናገረን መጽሐፍን ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። በዚያም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ም ከእነርሱ ጋር የነበሩ ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራም ቆርስ በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። ይህንንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆመ፣ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼን እግሮቼን ይሁ በእኔ እንደምታዩት መንፈስና ሥጋ አጥንትም የለውምና እኔን ዳሳችሁ አላቸው። ይህንም ብሎ እጁና እግሩን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላላችሁን አላቸው። እነሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት፣ ተቀብሎም በፊታቸው በላ። እርሱም ከእናንተ ጋር ሳለሁ በሙሴና በሕግ በነቢያት በመዝሙራት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያም ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆ አባት የሰጠው ተስፋ እኔ ልክላችኋለሁ። እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ ማረገ። እነርሱም ሰገዱለት፣ በብዙም ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑ እየባረኩ ኖሩ ይላል። ክብር ለኢየሱስ ይሁን። እንግዲህ ይህንን ታሪክ ሁላችንም እናውቀዋለን። በዮሐንስ ወንጌል በማቴዎስ ወንጌል ላይ ስለ ኢየሱስ ክርስቶስ መነሳት፣ መቀበር፣ መከራ መቀበል፣ መሰቀል ከተናገረ በኋላ እያንዳንዱ የጻፉበት የራሳቸው የሆነ አጻጻፍ አላቸው። ማቴዎስ ወንጌል ላይ ስንመለከት ማቴዎስ ወንጌል ምዕራፍ 27 ላይ ኢየሱስ ክርስቶስን ከሰቀሉት በኋላ ከሞተ በኋላ ወደ መቃብር ከመሄዱ በፊት አንድ ዮሴፍ የሚባል ሰው ሀብታም የነበረ ሰው መቃብርን ያዘጋጀ እሱ የክርስቶስን ስጋ ለምኖ ወሰደ ይላል። ከዛ ከወሰደ በኋላ በሽቶ አጥቦ በእስራኤላውያን ወግ ሬሳ እንደሚደረገ ያን ሁሉ ነገር አድርጎ ወደ መቃብር ከመሄዱ በፊት አንድ ነገር አሉ። ሰዎች መጡና ምን አሉት? ይሄ አሳች ከሶስት ቀን በኋላ እነሳለሁ ብሏል። ስለዚህ ይሄ ነገር ደግሞ ደቀ መዛሙርቱ መጥተው ሬሳውን ሰርቀው ወስደው ኢየሱስ ተነሳ ብለው እንዳያወሩ፣ ይሄ ነገር ከሆነ ከፊተኛ ይልቅ የከፋ ነገር ይሆናል፣ በሕይወት እያለ ከሰራው ነገር ይልቅ ይሄኛው ከባድ ነገር ነው። የትንሣኤው ነገር ከፈወሰው፣ በሕይወት እያለ ሙታን ካስነሳው፣ ካስተማረው የበለጠ የከፋ ነገር ይሆናል። ስለዚህ ጠባቂ አኑሩ ብለው ጲላጦስ ጋር ሄደው ነገሩት ይላል። የሚገርም ምስጢር ነው። በመንፈስ እንድትረዱት እነግራችኋለሁ። ይኸውላችሁ ኢየሱስ ክርስቶስ ሞተ የሚለው ነገር ለራሴ ታስብ ነበር። ኢየሱስ ክርስቶስ ሞተ ስለ ኃጢአታችን እንዲሆነ የሚለው ነገር ሞተ ሆኖ ቢቀር ኖሮ ምንድን ነበር ክርስትና? ተመልከቱ፣ ያስተማረውን ትምህርት ያደረገውን ነገር በሌሎች ሃይማኖት መጽሐፎች ላይ ተጽፏል። እነሱ ያንን አይከራከሩም። በእኛም መጽሐፍ አለ፣ ኢሳ ፈውሷል፣ ሙታን አስነስቷል ምናምን ይላሉ። ይሄ ነገር
በመጽሐፍ ውስጥ ክርስቶስ ያስተማረው የህይወቱ ምሳሌ በመድር ላይ ሲኖር ሌላ መጽሐፎች ውስጥ አለ። ግን ምንድነው የተኛውም ሃይማኖት ሊቀበለው የማይፈልገው ነገር? ኢየሱስ ተነስተዋል። ለምን? ዋናው ነገር እዛ ጋር ነው ያለው። የተሻለው ነገር፣ የበለጠው ነገር፣ ከሰራው ነገር የበለጠ። ለምሳሌ ልንገራችሁ፣ ቡድሃ የሚባለው ሰው ዛሬ ተከታዮች አሉት። የሚከተሉት ምንድነው? በህይወት ያለ ያደረገው ጥሩ ምሳሌዎች፣ የህይወት ፕሪንሲፕሎች፣ የተመላለሰበት ነገር ምሳሌ ሆኖ አሁንም ሰዎች ምን ያደርጉታል? ይከተሉታል። የተለያዩ ሃይማኖት መሪ የነበሩ ሰዎች እከሌ እንደዚህ ነው ትምህርቶቹ ተናገረን ብለው የሚከተሉት ነገር አለ። ግን ልዩነቱ ምንድን ነው? ኢየሱስም አስተምሯል። የትኛውም ሃይማኖት እንደዛ እንዲሆን የሚፈልገው ኢየሱስንም እንደዛ እንቀበላለን። በምድር ሳለ በጣም ጥሩ ሰው ነበረ፣ ድንቅ ነገር አድርጓል፣ ፈውሷል። ግን ተነሳ የሚባለው ነገር አትንገሩም። ለምንድን ነው ይሄ ነገር ይሆን ሳስቦ ነበረ። ኢየሱስ ሞተ አይበቃም? ለኃጢአታችን ሞተ፣ ተቀበረ፣ በቃ ሞቶልናል የሚለው ነገር እዛ ጋር ለምን አልቆመም? በዚህ ክፍል ላይ ሲናገር ኢየሱስ ክርስቶስ ከሞተ በኋላ ወደ መቃብር ከገባ በኋላ ከመሆኑ በፊት ራሱ የተናገረው ነገር ነበረ። ምን ብሎ? በመጽሐፍ ስለ እሱ የተጻፈውን ነገር የሰው ልጅ በሰው ልጆች አልፎ እንደሚሰጥ፣ እንደሚቀበር፣ እንደሚሰቀል፣ እንደሚቀበር፣ ከዛ ደግሞ በሶስተኛውም ቀን እንደሚነሳ በመጽሐፍ ሁሉ ተጽፏል። ስለዚህ ኢየሱስ ሲያስተምር ስለነበረ ይሄን ነገር ብዙ ሰዎች ሰምተዋል። ስለዚህ ምን አሉ? ይሄ አሳች እንዲህ ብሏል፣ በሶስተኛው ቀን እነሳለሁ ብሏና አጥብቃችሁ ምን በሉት? ጠብቁ። ስለዚህ እዛ ቦታ ላይ መቶ አለቆች ምናምን አሉ የተባሉ ወታደሮች ኢየሱስ እንዳይነሳ ወይ ደግሞ እንዳይሰረቅ ሬሳው ምን ያደርጉ ነበር? ይጠብቁ ነበር። ክብር ለኢየሱስ ይሁን። የትንሣኤው ኃይል ግን ከጠባቂዎች ከወታደሮች የበለጠ ኃይል ነው። ክብር ለእግዚአብሔር ይሁን። ስለዚህም ይሄን ነገር ሲናገር ሐዋርያቱ ያዘኑት ነገር ምንድነው ብትሉኝ፣ እነዛ ነገሮች ሁሉ አይተዋል። ድንቅና አሁን እዚህ ክፍል ያነበብነው ክፍል ላይ መጥቶ ኢየሱስ ስለምን ጠወለጋችሁ ሲላቸው ያሳዘናቸው አንድ ነገር ነው። ይቤዠናል ያልነው ተስፋችን፣ ነጻ ያወጣናል ያልነው እሱ አልሰማህም? እንዴት በእስራኤል እያለ ይህን ትልቅ ታሪክ አልሰማህም? እሱ እኮ ሞተ አሉ። ተመልክቱ፣ ሞቱ ሐዋርያት ላይ ያመጣባቸው ነገር ሐዘን፣ ተስፋ መቁረጥ ነው። ከሞት ያለፈ ነገር ይጠብቁበት ነበረ። ስለዚህ አዝነናል አሉት። ከዛ ምን አላቸው? እናንተ እንዴት መጽሐፍ ስለ እሱ የተናገረው ነገር ከማመን ልባችሁ የዘገየ? ስለ እሱ መከራ እንደሚቀበል፣ እንደሚሰቀል፣ እንደሚሞትና እንደሚነሳ አታውቁምን? እርሱ ወደ ክብሩ ገብቷል ብሎ ሲናገራቸው ና ወደ እኛ ግባ፣ ወደ ቤት ግባሉ ና ገብተው አብረው ሲበሉ ቆርሶ ሰጣቸው። ቆርሶ ሲሰጣቸውም አይናቸው ምናል ይላል ተከፈተና አወቁት። ማን እንደሆነ? ኢየሱስ እንደሆነ። ከዛ በኋላ መጽሐፍትን ያስተውሉ ዘንድ ምናቸውን ከፈተላቸው? ተመልከቱ፣ ትንሣኤው አንዱ ያደረገው ነገር ምንድን ነው? ሰው መጽሐፍትን ምን እንዲል? እንዲያስተውል አእምሯቸውን ከፈተላቸው ይላል። ስለዚህ ከዛ በመጽሐፍ የተጻፈው ነገር ሁሉ በደንብ ብርት ብሎ ገባቸው። ከዛ ምን አለ? አውላችሁ ከዚህ በኋላ የሚሆነውን ነገር ልንገራችሁ አላቸው። ኢየሱስ እንደተነሳ ከነገራቸው በኋላ እሄዳለሁኝ እኔ፣ ከዛ በኋላ መንፈስን እልክላችኋለሁ፣ አብ ለእናንተ የሰጣችሁ ተስፋ ቃል ሁሉ ይፈጸማል ብሎ ከተናገራቸው በኋላ ኢየሱስ ክርስቶስ ሲነሳ እነዚህ ትምህርቶች ቅድም እንዳልኳቸው የተለያዩ ጥሩ ጥሩ አስተማሪዎች እነ ቡድሃ ምናምን ያስቀመጡት ነገር ጥሩ አይነት ፕሪንስፕል ነው። ግን ምንድን ነው ልዩነቱ? እነሱ ህይወትን ማካፈል አይችሉም። የኢየሱስ ትንሣኤ ግን ያደረገው በምድር ላይ ካለው ምሳሌነት ባለፈ ለእኛ ህይወትን ያካፈለን። ክብር ለኢየሱስ ይሁን። አዲስ ህይወትን አዲስ ህይወትን አዲስ ማንነትን በሮሜ ምዕራፍ 4 ላይ በደንብ እንዲገባን ኤፌሶን 1 እንመልከትና ከዛ ወደዛ ይላል። 1:18 ላይ እንደዚህ ይላል፣ ይህም የልባቸው አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው
ከአለቅነትና ከስልጣናት ከጌትነትና ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ምን አለው? ዘጠ እርሷም አካሉን የምትሞላ ሁሉ በሁሉ የሆነ የእርሱ ሙላት ናት ይላል። ተመልከቱ፣ ጳውሎስ እዚህ ላይ ሲናገር አይኖቻችሁ እንዲከፈቱ አይኖቻችሁ እንዲበራላችሁ ጸልያለሁ ካለ በኋላ ይሄም አይናችሁ ሲበራ አንደኛ የምታውቁት ነገር አለ፣ የኃይሉን ታላቅነት ነው አለ። እግዚአብሔር ያለውን ኃይል ታውቃላችሁ? ይሄን አለ ሰው የሚያውቀው አይኑ ሲከፈትለት የመገለጥና የጥበብ መንፈስ ሲሰጠው አይናችሁ ሲከፈት የእግዚአብሔር የኃይሉን ታላቅነት ታውቃላችኋል። የእግዚአብሔር የኃይሉ ታላቅነት ደግሞ ምንድን ነው አለ? እግዚአብሔር ትልቅ የሚባለው ኃይሉ ሰማይና ምድርን የፈጠረበት ይሄን ግዙፉን ዩኒቨርስ የፈጠረበት አይደለም አለ። እግዚአብሔር ኃይሉን የገለጠው በትንሣኤው ነው አለ። ኢየሱስን ከሙታን ሲያስነሳው ምን ይላል? የብርታቱ ጉልበት በዛ ታይቷል አለ። እግዚአብሔር ይባረክ። እግዚአብሔር ትልቅ ብርታትና ጉልበቱን የገለጠው ምንድን ነው አለ? ዩኒቨርስን ሲፈጥር አይደለም አለ። ኢየሱስን ከሙታን ያስነሳበት ኃይሉ የትንሣኤ ኃይል ይባላል። ስለዚህ ምን አለ? አይናችሁ እንዲከፈት የልባችሁ አይን እንዲበራና ይሄ የትንሣኤው ኃይል ምን እንደሆነ እንድታውቁት። ለዚህ ነው ላችሁ ጳውሎስ የትንሣኤውን ኃይል አውቅ ዘንድ ዛሬ እኮ ይኸውላችሁ በትንሣኤ የሆኑትን ነገሮች በደምብ ኔክስት ዊክ እናየዋለን። ለምንድን ነው ክርስቲያን በመስቀል ላይ በትንሣኤው ያልተሸነፈ ጠላት ያልተዋረደበት ያላጣው ስልጣኑን ሁሉ መጽሐፍ ቅዱስ ቆላሲያስ ላይ ሲናገር አለቅነቱን አርማው ምን ሁሉ አስጣለው ነው የሚለው። ትንሣኤው ያደረገው ነገር ምንድን ነው ብትሉ ምንድን ነበረው? ሰይጣን ስልጣን ነበረው። በምን ላይ? በሰው ልጆች ላይ ሁላ የዓለም ገዢ ተብሏል። ከአዳም ያን ነገር ወስዶ ዓለምን ራን ያደረግ ነበረ። ኃጢአትን ያሰራ ነበረ። ሰዎችን በስራት በበሽታ እንዳፈለገው ነገር የሚያደርገው ስልጣን ነበረው። የዚህ ዓለም ገዢ ነበር። ትንሣኤው ያደረገውን ነገር ልንገራችሁ። ለምን ብትሉ በሕይወታችን ውስጥ የምንገዛው ከፍ የምንለው ባለፈው እንደተናገር ነው እግዚአብሔር ወደሚፈልገው የተራራ ሕይወት ከፍ ወዳለ ሕይወት እግዚአብሔር ወዳየለ ነገር የምንገባው ስለሆነልን ብቻ አይደለም፣ ስለተደረገ ብቻ አይደለም፣ ክርስቶስ ስለከፈለ ብቻ አይደለም። ነገር ግን ይኸውላችሁ በማወቅ ነው አክሰስ የምናደርገው። የትንሣኤውን ኃይል ልወቅ ያለው እኮ ጳውሎስ ለምንድን ነው? በትንሣኤው ውስጥ የተደረገውን ነገር አክሰስ እንዳደረግ በሕይወቴ እንዲገለጥ በአገልግሎቴ እንዲገለጥ በነገሬ እንዲገለጥ የትንሣኤውን ኃይል በዛ ውስጥ የሆነውን ነገር ማወቅ እፈልጋለሁ አለ። ስለዚህም በዛ በመስቀል ላይ ክርስቶስ ሰይጣንን ምን አደረገላል? ቆላሲያስ ላይ አለቅነቱን ስልጣኑን ሁሉ ገፎ ይላል በግልጥ እያዞረ አሳያቸው ይላል። ተመልከቱ፣ በትንሣኤው ላይ ኢየሱስ ክርስቶስ ያደረገው ነገር የሰራው ነገር ምንድን ነው? አለቅነትን ስልጣንን ሁሉ ከሰይጣን ምናል ገፏል። ከዛ በኋላ ምን አደረገ? በግልጥ እያዞረ አሳያቸው ይላል። አሁን ብዙ ነገሮችን ስንመለከት በክርስትና ውስጥ ለምንድን ነው ታዲያ ክርስቲያን ተሸናፊ ህይወት የሚኖረው? ለምንድን ነው ክርስቲያን በብዙ ነገሮች የሚገዛው? ይሄ የትንሣኤ ህይወት በህይወታችን ላይ በኑሯችን ላይ በእያንዳንዱ ነገራችን ላይ የሰራው ያደረገው ነገር አለ። እነዛ ነገሮች ሁሉ በምን በትንሣኤ የሆነው ነገር ሁሉ በእኛ እንዲገለጥ በእኛ እንዲታይ በእኛ እንዲሆን በክርስቶስ የታየ በሱ ትንሣኤ ውስጥ የሆነው ነገር ሁሉ እኮ መጽሐፍ ሲናገር ያ በማን የሆነው ነው? በእኛ ህይወት ውስጥ የሆነው ነው። ተመልከቱ፣ የእግዚአብሔር ቃል በደንብ እያየን እዚህ ክፍል ላይ ማሳየት የፈለግኩት ነገር ምንድን ነው? የእግዚአብሔር የብርታቱ ጉልበት የታየው ክርስቶስን ከምን ሲያስነሳ ነው? ከሙታን ሲያስነሳው ነው። ከዛ ተመልከቱ፣ ማስነሳት ብቻ አይደለም ሲያስነሳው ምና ይላል? ከአለቅነት ከስልጣናት ከጌትነት ሁሉ በላይ ምን አደረገው? አስቀመጠው ይላል። እነዚህ ነገሮች ኢየሱስንም ምሎት ነበረ። ኃጢአት ሲሆን የእኛን ኃጢአት ሲሸከም ሰይጣን ኢየሱስንም አገኘሁት ብሎ ከምን ነበር በሞት ውስጥ አስገብቶት ነበረ።
ማንም ሰው ኃጢያተኛ ሲሆን ያ ኃጢያተኛው ራስ ቤት ከተቀጠቀ እንደሚል ያ ኃጢያተኛው ቤት ራስ ሰይጣን ነው። ስለዚህ ክርስቶስ ኃጢያት ሲሆን ለዚህ ነው ኃጢያት ያላወቀውን ስለኛ ምን አረጋው ይላል? ኃጢያት አወቀው ይላል። ኃጢያት አረጋው ይላል። በኃጢያተኛ ላይ ደግሞ ስልጣን ራስ የሆነው ማን ነው? ሰይጣን ነው። ስለዚህ ዘ ሞመንት ኢየሱስ ስለኛ ሲል ኃጢያተኛ ሲሆን ማን ነው? እሱ ራስ ሆነ ኮንትሮል አደረገው። ስለዚህ ኃጢያት የሚያስከፍለው ነገር አለ። ያ ኃጢያት ደሞዝ ምንድነው? ሞት ነው። ስለዚህ እሱንም ያስኩት ኮንትሮል አረኩት ብሎ ሰይጣን ምን አድርጓል? ጨርሷል። ስለዚህ ኢየሱስም ከአለቆች ከስልጣናት ከጌትነት በላይ በዛ ታይም ሆነ። በምን ምክንያት? ስለኛ ኃጢያት ስለሆነ ከዛ በታች ሆነ። ይሄ የትንሳኤው መንፈስ ግን ምንድነው ያደረገው? የትንሳኤው መንፈስ ሲመጣ ኢየሱስን ከምን አስነሳው? ክብር ለእግዚአብሔር ይሁን። አስነሳውና ከምን? ከአለቆች ከስልጣናት ከጌትነት በላይ አስቀመጠው ይላል። ጌታ ይተባረከው። ስለዚህ አሁን ይሄ አስቀመጠው የሚለው ስለሱ ብቻ አይደለም። መጽሐፍ እኛንም ምን አረገ የሚለው? ከርሱ ጋራ አስነሳን። ከርሱ ጋራ ምን አረገን? አስቀመጠን። አሁን እኮ ለዚህ ነው ላችሁ ሰይጣን በኢየሱስም ሲባል የሚታዘዘው ለምን ነው ብትሉኝ፣ ከሱ በላይ ስለተቀመጠን ነው። ትንሣኤው ያደረገው ነገር የሱን አለቅነት የሱን ስልጣን የሱን ገዥነት ገፎ ይላል እኛን ከእርሱ ጋር ምን አደረገን? በሰማያዊ ስፍራ አስቀመጠን። ስለዚህ አሁን ምን አለ? ሰይጣን የጨለማ ኃይል ሁሉ ይገዛላችኋል፣ በእባብና ጊዜ ቁን ትረግጣላችሁ፣ የትኛውም ነገር አይጎዳችሁም ተባለ። እግዚአብሔር በትንሣኤ ውስጥ ለእያንዳንዱ አማኝ ይሄን ስልጣን ሰጠ። ስለዚህ ትንሣኤው ምን አደረገ? ሰውን ከነበረበት ሪልም ሰውን ከነበረበት ፖዚሽን ምን አደረገው? አወጣውና በእግዚአብሔር ክላስ። ክብር ለእግዚአብሔር ይሁን። ከእርሱ ጋር ነው የሚለው አይደል? ከእሱ በታች አይደለም የሚለው፣ ከእርሱ ጋር አስቀመጠን ይላል። ተመልከቱ፣ ሐዋርያ ሥራ ምዕራፍ 2 ላይ እንደዚህ ይላል። ሐዋርያ ሥራ 2 23 36 እንደዚህ ይላል፣ እርሱም በእግዚአብሔር በተወሰነ ሐሳብ በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ሃሌሉያ! ኢየሱስ ጌታ ነው። የሞትን ጣር አጥፍቶ አስነሳው። ሞት ይዘው ዘንድ አልቻለም። ሞት ያልያዘው ጀግና የታወቀ ምድር ላይ ማንም ሰው አይታችሁ ከሆነ ሞት ሁሉንም ይዟል። ነገር ግን ሞት ይዘው ዘንድ ያልቻለው ኢየሱስ ብቻ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን አለ ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኜ ነው። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴትን አደረገ። ደግሞም ሥጋዬን በተስፋ ያድራል፣ ነፍሴን በሲኦል አተዋትም፣ ቅዱስንም መበስበስ ያይ ዘንድ አትሰጠው። የሕይወትን መንገድ አስታወከኝ፣ ከፊት ጋም ደስታን ትሞላብኛለ። ወንድሞቼ ሆይ ስለ አባታችን አለቃ ስለ ዳዊት እንደ ሞተ እንደ ተቀበረ ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ ድረስ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋን ያስቀምጥ ዘንድ እግዚአብሔር መሐላ እንደማለ ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውንም መበስበስ እንዳላየ ምን አለ? ተናገረ። ይህን ኢየሱስን እግዚአብሔር ምን አለው? ለዚህም ነገር እኛ ሁላችን ተመልከቱ፣ ይሄ ነገር ሐዋርያቶች ብታጠኑት ያን ክፍል እነሱ ራሳቸው አንድ መጨበጥ የፈለጉት ነገር አለ። በእርግጥ ኢየሱስ ተነስቷል? መታ ማርያም መጀመሪያ እሷ ናት መግደላዊት ማርያም የታየችው ስትነግራቸው አናምንም አሉ። ስለዚህ ከዛ በኋላ ጴጥሮስ ሄደ። ሲሮጥ እሱም ሲመለከት መቃብሩ ባዶ ነው። ከዛ እዚህ ክፍለ ምድር ብለው መጀመሪያ ለማርያም፣ ከዛ ለጴጥሮስ፣ ከዛ ለያዕቆብ፣ ከዛ እንዲያለና ከዛ ለሐዋርያት፣ ከዛ ለአምስት መቶ፣ ከዛ ለዛ ለሚበዙት ሁሉ ታየ ይላል። ስለዚህ ቶማስ እንኳን መጣና ምናለ ተነሳ ሲሉት ካላየው አላምንም አለ። እኔ አልፈርድበትም ቶማስ፣ እውነት ነው። ለምን? እርግጠኛ መሆን እፈልጋለሁ። እነሱ ያዩትን ማየት ፈልጓል። ስለዚህ ጌታ ለእሱም እንደገና ምን አለት ይላል ተገለጠለት። ከዛ ምን አለው? ተመልከት እጆቼን፣ ሞቼ ነበርኩ አሁን ሕያው ነኝ፣ ሳያዩ የሚያምኑ ብፁዓን ናቸው። ስለዚህ እነዚህ ሰዎች ተመልከቱ፣ ስትመለከቱት እያንዳንዱ እርግጠኛ ሆኖ አይተዋል። መጀመሪያ ማርያም ያላቸው ነገር ሰምተዋል፣ ግን ያ ነገር ለነሱም አላቆማቸውም፣ አጠልጓቸዋል። ነገር ግን በራሳቸው ጴጥሮስም በራሱ አይቶታል። ከዛ ይገርመኛል፣ እየጠወለጉ የሄዱ ሰዎች እዛ ምዕራፍ ላይ እንደሚለው ኢየሱስ እንደተነሳ ሲያውቁ ደስ እያላቸው ወደ ኢየሩሳሌም ተመለሱ ነው።
ለምን? ትንሳኤው እርግጠኛ እንደሆነ ሲያቁ፣ ኢየሱስ መነሳቱን እርግጠኛ እንደሆነ ሲያቁ። ከዛ ማለት እዚህ ክፍል ላይ ጴጥሮስ ሲናገር ሐዋርያ ሥራ ላይ ኢየሱስ ክርስቶስ ተናግሮት የሄደው ነገር ነበር። እኔ ተነስቻለሁ አለ። ነገር ግን በኢየሩሳሌም ቆዩ። ከዛ በኋላ ከጥቂት ቀን በኋላ መንፈስ ቅዱስ ምን ትላላችሁ? ተመልከቱ፣ የኢየሱስን ትምህርት ልዩ የሚያደርገው ከነቡዳ ትምህርት እዚህ ጋር ነው። እነሱ ጥሩ ምሳሌ ሆነው ሄደዋል እንጂ ያካፈሉት መንፈስ የለም። ልዩነቱን ተመልከቱ። ብዙ ሃይማኖቶች ትምህርቶች ጽፈዋል፣ እንዲያርጉ ምን ጥሩ ነገሮች ጽፈዋል። ነገር ግን ያካፈሉት መንፈስ የለም፣ ያካፈሉት ማንነት የለም። ኢየሱስ ግን ማለት ተነስቻለሁ አለ። ስለዚህ ወደ አብ እሄዳለሁ። አሁን ከሄድኩ በኋላ ግን ከዛ ወደ እናንተ የሚመጣ አለ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ወደ እናንተ የሚመጣ አለ። ትንሣኤው ያደረገው የእግዚአብሔርን ሕይወት ወደ ሰው ነው ያመጣው። ስለዚህ በዚህ ክፍል ላይ ተቀምጦ ያን ነገር ይጠብቁ ነበር፣ አብ የሰጠውን የተስፋ ቃል። ያለዚህ ሕይወት መናገር አልቻሉም። እርግጠኛ የሚያደርጋቸው እንዲወጡ የተነገራቸው ይሄን መንፈስ ከተቀበሉ በኋላ ነው። ስለዚህ በዚህ ክፍል ተቀምጠው በአንድ ቤት ሲጸልዩ የተስፋውን ቃል ሲጠብቁ ኢየሱስ ያለው ነገር ሲጠብቁ ድንገት እንደሚነጥቅ አውሎ ነፋስ ድምፅ መጣ ይላል። ተቀምጠው የነበሩበት ቤት ሁሉ ምን አለው? ሞላው። በእያንዳንዳቸውም ላይ የእሳት ልሳን ታየባቸው፣ ከዛ በመንፈስ ቅዱስም ተሞሉ ይላል። ከዛ ጴጥሮስ ያንን ነገር ተቀበለ። የቱን? በትንሣኤው ምክንያት የመጣውን የእግዚአብሔርን ሕይወት። ከዛ ወጣና መናገር ጀመረ። ተመልከቱ፣ ትንሣኤው ክርስቶስ ተነስቷል። እኛ ደግሞ ለዚህ ነገር ምስክርን አይተናል። ይሄ ነው ጠላት ሰይጣን እንዳይሰማ የሚፈልገው ነገር፣ ኢየሱስ ተነስቷል ነው። ለምን ነው ሰይጣን የማይፈልገው? ሁሉ ነገር ያጣበት ነው። ትንሣኤ ማለት ሁሉን ነገር ከእናንተ ሕይወት ያጣበት ነው። ለዚህ ነው እንዳውቅ፣ የትንሣኤውን ኃይል እንዳውቅ፣ የትኛውም አዲክሽን፣ የትኛውም እስራት፣ በሕይወት ያለው ነገር ሁሉ የተሸነፈበት ቦታ የመስቀሉ የትንሣኤው ጉልበት ነው። ስለዚህ ሁሉ ነገር ይውላችሁ፣ እስራኤላውያን በባርነት የነበሩበት የዚህ የኛ ምሳሌ ነው። ፈርዖን የሰይጣን ምሳሌ ነው። ግብፅ የዓለም ምሳሌ ነው። ያለፉበት ሕይወት እነዛ በሽታው ምኑ በግብፅያን ላይ የመጡት ነገሮች ሁሉ በሰይጣን ኪንግደም ውስጥ ያለ ነገር ነው። ስለዚህ እግዚአብሔር ሊያደርግ ያለውን ነገር እስራኤላውያን ለብዙ ለአራት መቶ ዓመት በባርነት በፈርዖን ስር ተረግጠው በጭቆና ተገዝተው በነበሩበት ዘመን መጽሐፍ ቅዱስ ይላል በእስራኤል ታሪክ ውስጥ ከመጀመሪያ ጀምሮ እስከ ሚክያስ ብትሄዱ በቃ ነቢያት እያነሱ የሚናገሩት እግዚአብሔር እንዴት በጸና ክንድ እንዳወጣችሁ አስቡ። ከየት? ከፈርዖን እንዴት ነፃ እንዳወጣችሁ፣ ኤርትራን ባህር እንዴት እንደከፈለላችሁ፣ ዮርዳኖስ እንዴት እንዳሻገረ፣ ከዛ ነገር እንዳወጣችሁ አስቡ ነበር የሚሏቸው። ያ ምንድን ነው መሰላችሁ? ፈርዖን በአዲስ ኪዳን ውስጥ የሰይጣን ምሳሌ ነው። የእግዚአብሔርን ሕዝብ ለአራት መቶ የገዛ ፈርዖን በአዲስ ኪዳን ደግሞ መጽሐፍ ቅዱስ ይናገራል፣ ቆላሲያስ ላይ ከጨለማው ስልጣን አዳነን ይላል። እነሱ ከግብፅ እንደወጡ እኛ ከነበርንበት ዓለም ከዛ ግዛት ከዛ መንግስት ምን አደረገን? አፈለሰን፣ ወደ ፍቅሩ ልጅ መንግስት ገባን። እስራኤላውያን ከዛ እንደወጡ ያ ግብፅ ለእነሱ ዓለማቸው ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ እነዚህን ሁሉ እኔ ለዓለም ዓለም ለእኔ ከተሰቀለበት አለ። ዓለም የተሸነፈው መስቀል ላይ ነው። ስጋ የተሸነፈው መስቀል ላይ ነው። ስጋችሁ ምን አለ? እንደተሰቀለ እናውቃለን ይላል። ሰይጣን የተሸነፈው መስቀል ላይ ነው። ስለዚህ እነዚህ ነገሮች ሁሉ በትንሣኤ ውስጥ እያንዳንዱ ያገኘናቸው ትሩፋቶች አሉ። ይህን ነገር ካላወቅን ይውላችሁ፣ አንድ ነገር በመጽሐፍ ቅዱስ ውስጥ በክርስትና ውስጥ ይህን ነገር እያዘጋጀው ባለፈው መኪና ውስጥ እንትን ነበረ፣ እኔ አላውቀውም ምንድነው ስሙ፣ ቮይስ ኮማንድ እና በቀደም የሆነ ቦታ ቁጭ ብዬ ማኑዋሉን ማንበብ ጀመርኩኝ። ማኑዋሉ መሳነብ ምላል ቮይስ ኮማንድ አለ ይላል። እኔ አንዳንድ ጊዜ በቀንትኑ እየነካው ምናምን ነው እየነዳው እንትን የምለው፣ ለካ በቮይስ ኮማንድ ነካ ተደርጎ ጄሪ ጋር መደወል እፈልጋለሁ ብዬ መደወል የምልበት መኪና ውስጥ አለ። ግን ማኑዋሉን ሳናበብኩኝ አልጠቀምኩበትም። ካነበብኩ በኋላ ግን ይህን እውቀት አገኘው። ይህን እውቀት ሳገኝ አሁን መነካከት አያስፈልገኝም። በምድር የምናገረው ይኸውላችሁ፣ መንፈሳዊ ነገርም አክሰስ የሚደረገው በእውቀት ነው። ክብር ለኢየሱስ ይሁን። የትኛውም ዚህ ማኑዋል የእግዚአብሔር ቃል ማኑዋል ነው። ብዙ የሆኑ ነገሮች አሉ፣ ብዙ የተደረጉ ነገሮች አሉ። እያንዳንዳችን የወጣንበት የህይወት ልክ አለ። የአብ ክብር አለ፣ የአብ ከፍታ አለ፣
ግን አሁን አልተገለጠ። በምንም ይገለጥ በእውቀት መጽሐፍ ቅዱስ መዝሙረ ዳዊት 110 ላይ ሲናገር እግዚአብሔር የጽዮንም የኃይልን በትር ከጽዮን ይልክልሃልና አንተም በጠላቶች መካከል ግዛ ይላል። ምን ማለት ነው? በትር እግዚአብሔር ቃል ነው። ስለዚህ እግዚአብሔር የሚልከው ምንድነው ብትሉኝ የቃሉን መገለጥ ነው። የቃሉን መገለጥ ሲልክልህ ምን ታረጋለህ? በጠላቶች መካከል የምገዛበት ዕውቀት ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በየጊዜው ከሱ ስንቀበል የሚላክልን ከጽዮን የሚላክ የቃሉ በትር አለ። ምንም ያረግ በጠላቶች መካከል እንድገዛ የሚያረግ። ስለዚህ እግዚአብሔር ከጽዮን የኃይልን በትር ይልክልሃል፣ አንተም በጠላቶች መካከል ግዛ ይላል። የቃሉ መገለጥ የእግዚአብሔር በትር ነው። ጠላት ሁሉ የሚገዛበት፣ ብዙ ነገር የምናሸንፍበት። አሁን እግዚአብሔር ወርዶ የሚያደርገው ነገር የለም። የገዛ ነገር ሁሉ ተሸንፏል። የሚያሸንፍ ነገር ሁሉ የተሸነፈ ነገር ነው። ስለዚህ ምንድነው የሚያስፈልገው? የትንሣኤው ኃይል። በትንሣኤው ምንድን የሆነው? በትንሣኤው ምንድን የተነገረልን? እዚህ ክፍል ላይ ሲናገር ምን አለ? ይህን እግዚአብሔርን አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህም በእግዚአብሔር ቀኝ ከፍ ከፍ ብሏል፣ የመንፈስ ቅዱስን ተስፋ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን ምን አረ ተመልከቱ። ይህን ያፈሰሰው ምን ሆናል? ትንሣኤው ነው። ይሄ ዛሬ የምታዩት ነገር፣ የምትሰሙት ነገር፣ የምንናገረው ነገር፣ የምታዩት ኃይል የመጣው ከምን የተነሳ ነው አለ? እርሱን እግዚአብሔር ስላስነሳውና በክብር ስላስቀመጠው ዛሬ የምታዩት ነገር የሆነው ከዛ ከትንሣኤው ምክንያት ነው አለ። ከዛ ምን አለ? ዳዊት ወደ ሰማይ አልወጣም፣ ነገር ግን እርሱ ጌታን ጌታዬ ጠላቶችን የእግር መረገጫ እስካርግ ድረስ በቀኝ የተቀመጠ አለው። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ። ተመልከቱ፣ ይህን ኢየሱስን እናንተ የሰቀላችሁትን ጌታም ክርስቶስም ምን እንዳለው እንዳደረገው ሰው ሁሉ ይወቃል። ስለዚህ እዚህ ክፍል ላይ ወረድ ብላችሁ ብትመለከቱ በስሙም የኃጢአት ስርየት ይደረጋል ይሰበካል አለ። ለምን? ትንሣኤው አንዱ ያደረገው ነገር ምንድን ነው? የሰውን ማንነት ነው የቀየረው። የኃጢአት ይቅርታ የተገኘው በትንሣኤው ምክንያት፣ እሱ ኔክስት ዊክ እናየዋለን። ስለዚህም በዚህ ህይወት ክርስቶስ ባደረገው ትንሣኤ በሰው ውስጥ የመጣ አዲስ ማንነት፣ አዲስ ህይወት አለ። በቆላሲያስ 2 ምጽፉ ሰዎች ከ12 ጀምሮ እንደዚህ ይላል፣ በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁ ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ህይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትን ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በምን አሳያቸው ይላል? በግልጥ አሳያቸው። ከላይ ከእርሱ ጋር ምን ብላችኋል የሚለው 12 ላይ በጥምቀት ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ምን አላችሁ? ተነሳችሁ። ሮሜ ላይ ያለውንም አውተናየውና አብሬ እናገርበታለሁ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ህይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ምን አልን? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷል፣ በሕይወት መኖርን ግን ለእግዚአብሔር ይኖራል። እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ
ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ብልቶቻችሁ ያመጻይ ጦርቃ አድርጋችሁ አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁ የጽድቅ ጦርቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት ምን አይላችሁ? ከጸጋ በታች እንጂ ከሕግ በታች። ክብር ለእግዚአብሔር ይሁን። ተመልክ ቁጥር 1 ላይ ምን እንደሚለው፣ እንግዲህ ክርስቶስ በአብ ክብር ከምን እንደተነሳ። እስቲ በሉትላችሁ። ከዛስ ቀጥሎ ምን እንደሚለው? እንደተነሳ። እሺ ከዛስ? አያነበባችሁ? ከሙታን እንደተነሳ። አይ የተለያየ ነገር ነው እንዴ? መነጽር ያስፈልጋል። እንግዲህ ክርስቶስ ከሙታን እንደተነሳ እንዲሁም ማ እኛ ምን ብለናል? በምን ህይወት? ክብር ለእግዚአብሔር ይሁን። ትንሳኤው ምንድን ያመጣው እኛ ውስጥ? አዲስ ህይወት። ክርስቶስ ከምን እንደተነሳ? ከሙታን እንደተነሳ። መነሳቱ ምንድን ያመጣው? ሃሌሉያ! አዲስ ህይወት፣ የአብ ህይወት፣ የመለኮት ህይወት። እግዚአብሔር ወደ ማን አመጣ? ወደ እኛ አመጣ። ስለዚህ የእሱ መነሳት አንድ ነገር አድርጓል ማለት ነው ብዬ አውቃለሁ። የትንሣኤውን ኃይል እንዳውቅ ማለት የውላችሁ መፍዘዝ አይደለም። እግዚአብሔር አይኖቻችን ይክፈትልን፣ መጽሐፍትን እናስተውል ዘንድ አእምሯችን ይክፈትልን፣ ማኑዋሉን እግዚአብሔር ይግለጥልን። ያለውን የተቀበልነውን በውስጣችን ያለውን የትንሣኤ ኃይል የእግዚአብሔር የብርታቱ ጉልበት የት ነው ያለው? አሁን ሰማይ አይደለም። የትንሣኤው ኃይል ኢየሱስን ከሙታን ያስነሳበት የኃይል በምን አርገ በህይወቴ ምን ሰራ? በህይወቴ እኔ ውስጥ ምንድን ነው የሆነው ነገር? ይሄን ነው ሰይጣን ከብዙዎች የሚሰውረው። ለዚህ ነው ሰው በጉስቅልና የሚኖረው። ለዚህ ነው አማኝ ሆኖ በብዙ ነገር የሚገዛው የሚጎሳቆለው። ለምን ምትሉ፣ በእርሱ በትንሣኤው የሆነው ምስጢር አልገባንም። ለዚህ ነው ጳውሎስ ጨረስኩ አላለም። እንዳውቅ እርሱንና የትንሣኤውን ኃይል እንዳውቅ በሞቱ ልመስለው እመኛለሁ። ምንድን ነው የሆነልኝ? እነዚህ ሰዎች እኮ የተንገበገቡ ተነሳ ኢየሱስ ተነሳ። እነዛ ደግሞ በጣም የሚገርማችሁ ማቴዎስ 27 ላይ አንድ ታሪክ አለ። ምን አሉ? ኢየሱስ ተነሳ። ከዛ ምን አሉ? ሲነሳ ጠባቂዎቹ ምን ይላል? ድምፅ ሆነና መናወጥ ሆነ ይላል። ከዛ ምን ሆነ? ጠባቂዎቹ ወደቁ ይላል ኢየሱስ ሲነሳ። ከዛ በኋላ ሲገቡ የለም ውስጥ ሄዱና ነገሩት። ሲነግሩ ተነስቷል አሉት ራሳቸው እነዛ ጠባቂዎቹ። ከዛ ምን ተባለ? በሉ አላቸው። ብር ሰጧቸው ይላል። ብር ሰጧቸውና ይህን ነገር ለማንም እንዳትነግሩ፣ ኢየሱስ ተነሳ የሚባለው ነገር ለማንም እንዳትነግሩ። ከዛ ምን በሉ? ደቀ መዛሙርቱ መርተው ሬሳውን ሰረቁት የሚል ወሬ አስወሩ ተባለ። የሚገርማቸው ይላል ማቴዎስ 7 ላይ ይሄ ታሪክ እስከዛሬ ድረስ በእስራኤል ይነገራል። ሰይጣን ያስነገረው ታሪክ ምን? ኢየሱስ እንዳልተነሳ። ነገር ግን ነጲላጦስ ያውቃሉ፣ መቶ አለቃው ያውቃል። ትንሣኤው ኃይለኛ ነገር ነው። ክብር ለኢየሱስ ይሁን። ጠላት የማይፈልገው ነገር ትንሣኤው ነው። ጌታ ይባረክ። ለምን? ሁሉን ያጣበት ነው። እናንተ ደግሞ ሁሉን ያገኛችሁበት ነው። ሁሉን ያገኘሁበት ነው። ክብር ለእግዚአብሔር ይሁን። ጠላት አታሎ የወሰደውን ነገር ሁሉ ያገኘንበት ትንሣኤው። ሃሌሉያ! ኢየሱስ ጌታ ነው። ከእንግዲህ ኃጢአት አይገዛችሁም። ከእንግዲህ ሰይጣን አይገዛችሁም። ከጨለማው ስልጣን ነፃ ወጥታችኋል። ወደ ፍቅሩ ልጅ መንግስት ፈልሻለሁ። ስፍራዬ ተቀይሯል። በአብ ዘንድ ተቀምጫለሁ። አለቅነት ስልጣናት ከኔ በታች ናቸው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ያስነሳው ስለ እናንተ ነው። እግዚአብሔር ያስነሳው ስለ እኔ ነው። እሱ እኮ በክብር ነበር ድሮም። ለምን መጣ ብትል ከክብሩ የወረደው አንተን ወርዶ ሊያወጣህ ነው። ጌታ ይባረክ። ስለዚህ ያ የወረደው ሁሉን ሊሞላ ይላል። ከየት? ከሰማይ የወረደው ሁሉን ይሞላ ዘንድ የጎደለውን የጠፋውን በሰው ውስጥ ሰይጣን አንቁ እንዳፈለገ የሚያሰቃየውን ሰው ነፃ ሊያወጣ ኢየሱስ መጣ። ስለዚህ አሁን ነው ሞር ሰይጣን አይሸውድህም። ሰይጣን አይሸውድሽም። እሱ ስልጣን የለውም። አመዱ፣ ኃይሉ፣ እሳቱ ከውስጡ የወጣ ምንም ነገር ማድረግ የማይችል። ለዚህ ነው ጳውሎስ ያሉብ ሰዎች ይሄን ነገር ሲጽፍ ልክ በሮማውያን አገዛዝ ስልጣኑ ሲገፋ አንድ ሰው ሲማርኩ እንደሚያደርጉት ስልጣኑን ይገፉና ከዛ በከተማ ውስጥ እያዞሩ ያንን አገር ወይ ደግሞ ያንን ጦር እንዳሸነፉ የሚያሳዩበትን ነገር ነው ጳውሎስ የገለጠው ያለው እዚህ ክፍል ላይ።
ሰይጣንም ደዛን ይሆነው አለቅነትና sultaanን ገፎ ይላል በግልጥ ያዞራ ሳያቸው ስለዚህ አሁን በኢየሱስ ስም አይናችሁ ይከፈት አሜን ሰይጣን ምንም አይነት ኃይል እንደሌለው አለቅነት እንደሌለው sultaan እንደሌለው ክብር ለእግዚአብሔር ይሁን ስለዚህ አዳምን አታሉ ወሰደው ገዥነት ምን አለው ያን ወሰረክ ያለም ገዥ ተባለሱ ነገር ግን እግዚአብሔር ሰውን ሲፈጥር ገዥ የነበረው ግዛ በሰማይ በምድር መዝሙሩ ግዛ የተባለሰው ነበር ስለዚህ ምን አረጋው አታሉ ያን ገዥነት ወሰደ ያዚህ ያለም ገዥ ተባለ ኢየሱስ ደግሞ መጣና አላቅነቱን ሁሉ ገፎ ለአይና ለአንተ ኃይልና sultaan ሰጠዋቸዋል ሃሌሉያ ኢየሱስ ጌታ ነው መጣና ማለ በአብ ዘንድ ላይ ማቴዎስ 28 ላይ sultaanን ሰጠዋቸዋል በሰማይና በምድር sultaan ተሰጥቶኛል አለ ለእናንተም ሰጠዋቸው በጠላት ኃይል ሁሉ ላይ sultaan ሰጥቻቸዋል አለ አሜን ክብር ለኢየሱስ ይሁን ስለዚህ ይሄንን ትንሳኤው ኃይል እንዳውቅ ከጉስቁልና እንደወጣ ስፍራ ያለውን ህይወት እንድኖር ያብን ህይወት የከፍታን ህይወት ምን ነው ማቀው የትንሳኤውን ኃይል በትንሳኤው የሆነው ነገር በመረዳ ሳውቅ ነው ቅድም ዘለ እንደ ፋሲካ የምግብ ጉዳይ አይደለም ትንሳኤ የምግብ ጉዳይ አይደለም ከዛ ያለፈ የህይወት ለውጥ ነው እኛም በርሱ ጋር አስነሳው ካለው በአዲስ ህይወት አዲስ ህይወት እኔና እናንተ ውስጥ የጨመረ ጌታ የተባረከ ይሁን